دقمت اسمات تنقولا متت لجن داتول دخلكن غنزب يبلا ناتركو صار منافس اكانت يسكالله بلا ياسكم ونوتا ودا ودا مانا مانا تناغا تولو نغاري مانا مانا عفون كفتة تناغا باي يسوس ما زال تقاتلا لغلو نبر هي منفس لغلو نبر لغلو نبر يبوت بلونه يدقمو بات الجولاي سارو بات لتقلو متفلق كاتراسك تبلا هزاري قتلهم يو كأجرو جمراو سبسب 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 الدلون الجولاي أسك أمت كون دلفانتون يبلا هبتن انديت عملت أين بلا يتقتل كون قنبوت بمت أو قطر ستاس لكسو راسنا أطفاس التلو هن نعمت رقمو ألفون بلا داي داي بيسوس ملكا كون نهيت عندي نون دمي نا سلام بلي ما نو سمه تمسكت تمسكن كيني متاه كبرايو برايو تصلي من تسمى يستا سرا عندي نو سرا دولم نغير بادو لو كمنم ميزو نغير انا بتام سرا لو كمنم بلاي نو سرا كمنم بلاي نو ما غنيو دمو سيقبل يلم ابل سيقبل يلم منم بيجي بيتي وسط منم بيبركت نغير يلم بك مرره بالي بيتي على قايد بيتي بتام تصلي عليك بك بيتي حكي صلوت بيت نبر كان كبر نو بك فزي بوالا الجن ياسك كله يبركته امين ببزو بركة تنورال آمين شكرنا مكراك بيته وطا آمين تبارك تنورال آمين يهون على آمين هنا لك بركة أتقب واسي درس أمي أبلاش منفسنا لك اللي تيجي أستلم يا بلاش بزونا قروا لك سالك أنا بلاش باتي منفس ها أنكرت تتن لو جنا جنا تنكرت تتن إنني من دون سرعي أنت أنكرت تتن زاركو هينو قام أنا من أنا سرتش حكيم بيتي دا لالك أجاولا بعدي بأندروس أسمع تكلكو بات تنفسارگه حاکم بیتو سی جات کزا حاکیمو انا اسمونی زی مطا انتا سیازلات هینو گانو میرو الگزام بلا مرد آجه تا باتا آن اسمونی زی مطا انتا نا آو بل سب سبوش سب سبو سب سبو سب سبو The mighty name of Jesus آوتاو Die! Cut them! Out out! Out out! How? Ahun sos kize bahin chunna leka katne. Die! Die katne! Die! Gana bach agura kwallo? Ahun sos te chunna! Katne! Sos! Ikara alan! Heed by Jesus! እንደነሽ እግዚአብሔር ሁሉ ጊዜ ነገርሽ ሊሳካ ሊያልቀስ ሊበላሻል አውነት አይደለ እግዚአብሔር ሰው እውነት ነው አይደል አው እግዚአብሔር ሰው እውነት ነው አንድ ሁለት እኮ አይደለም አረ ዘመኔን ሙሉ 10 ነገር ልቆጥርልሽ ይችላል ከኔ በላይ እድሜ ግማሹን በስቃይ ሊያለፍኩት አንድም ነገር ጻፍ አይደርስም እውነት ነው እግዚአብሔር ሰው ለምን እንደበይበላሽ አታውቂው አላቅም ራሴን ወጥሳለሁ በቃ እቤቱ ሲመለክ የነበረ መንፈስ አለ
እግዚአብሔር ሰው በእናቴ በኩል ድሮ እሱን አይቻለሁ ድሮ ድሮ ነው በእናትሽ ፋሚሊ ውስጥ ያለ ልጆኜ አው አው እሱን ወጓለሁ ስትወለጂ ምልክት ያረገብሽ መንፈስ ነው የኔ ነች ይያለ ነው ሁሉ የሚበላብሽ ለናገራ ተናገር እግዚአብሔር የጋገራችሁትን እናንተ ትበሉታላችሁ የዘራችሁትን እናንተ ትበሉታላችሁ ሲበላ አይነበረ አሁን ይወጋ ከዚህ በኋላ አለኝ ጌታ የምታስቡ ይከናወናል አሜን የሰለልሽን ተወርሻለሽ አሜን በእናትሽ ቤት ሰብ ሲሰራ የነበረ ዘንዶ ወግቻለሁ አሜን አይበላብሽም ማለት አሜን ያው ጌታን አስሙ ዛሬ ተነቅሏል አሜን ነይና መስክሪልኝ ይሁን አለ በጌታ በኢየሱስ በጤናው ላይ በደሙ ላይ በስጋው ላይ በዘመኑ ላይ የተቀመጥከ አንተ ክፉ ኩስ መንፈስ አንተ አውሬ ሰማኝ ወይ ሰማ ቀውት ይላለው ለቀው እንድትሄድ አዛለ አትገለው ጤናውን ለቀ ዘመኑን ለቀ እድሜውን ለቀ ኢየሱስ ሶስት ጊዜ ባይል ጩ ነው ዳይ ውጣ አውጣ በሽታ አውጣው አውጣ አስቀምጥበት ኢየሱስ ዳይ ቀጥል ቀጥል በኢየሱስ ኢየሱስ ክርስቶስ ነጻ ነው ከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከመሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ።
በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በሚተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጣው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ ጄፒኤስ ቲቪ ወርልድ ዋይድ